Malcolm Pichanagara Hermes Ethiopia. ሰላም ጤና ይስጥልኝ የተወደዳችሁ ኤርሚዝ ኢትዮጵያ ቻናል ተመልካቾች እንኳን ደህና መጣችሁ እንግዲህ ዛሬ ይዤላችሁ የመጣሁት ከሂልተን ሆቴል የቦዲ ቢልዲንግ ያቀረቡትን ለእናንተ አቀርብላችኋለሁ እጅግ በጣም የሚማርኩ የሰውነት ቅርጽ ያላችሁ ሰዎች እና ቅርጽ አልባ መሆን እንዴት ከባድ እንደሆነ በዛው ሊያሳይ ይችላል ብዬ አስባለሁ ሁላችንም ጠንክረን እንድንሰራ ከዛ ባሻገር ደግሞ ኢትዮጵያ የተሻሉ የቦዲ ቢልደርስ እንዲኖራት ተስፋ ይዘው ነው እነ ዮናስ ምሄን የተነሱት ስለዚህ እነሱ ሐሳባቸው እንዲሳካ እንመኛለን ከእናንተ ግን እነዚህን እንድትከታተሉ ባክብሮት በፍቅር ጋብዛችኋለሁ አዳዲስ ሆናችሁ የመጣችሁ ካላችሁ የተለያዩ መረጃዎችን ጠቃሚ የሆኑ ነገሮችን ታገኛላችሁና ሰብስክራይብ አድርጋችሁ የደውሉን ምልክት በመጫን ቤተሰብ እንድትሆኑ ሁሌም በፍቅር ባክብሮት ጠይቂያችኋለሁ ሰላም ለእናንተ ይሁን ምርጥ የሆኑ የቦዲ ቢልዲዎችን እንድትመለከቱ ግብዣዬ ነው ተጋበዙ
Thank you.